ስሜ ቦጌ ማሞ ነው የመጣው ታዳማ ነው እና አስመስቸግሮኝ ነበር ባለፈው እዚ ቻናል አይቼ ነው የመጣሁት እዚ ቻናሉን አይቼ እግዚአብሔር ሰው ያው በአስም ዙሪያ እንደሚጸለይ አመኘኝ መጣው ከዛ መጥቼ እዚ አስም መንተኞች ውጡ ሲባል ወጥቼ ፔስታል ተሰጠኝ ከዛ ወጣልኝ አስ አዋሳ አስ አደቡ እግዚአብሔር የተመሰገነ ይሁን እኔ ማለት እንደዚህ ልብስ ደራርቤ እንጂ ቤቴ ውስጥ እንደዚሁ በአካውንት ነገር ለብሼ የምኖር ሰው አይደለሁም ማታ 12 ሰዓት ሲሆን በር ዝጉልኝ ነው የምለው ንፋስና ብርድ እንዳይገባ ከገባ ሳምባዬና መተንፈሻዬ ነው የሚያዘው አሁን የልጅ ሚስት ወልዳ ለሊት እየወጣው ለሊት እየቀደውሃ በሸክሜ ምንም አይነት ነገር ሳይዘይ እንደ ልቤ ማንኛውንም ልብስ እየለበስ እግዚአብሔር የተመሰገነ ይሁን ይጨምርለት ድኛለሁ ተፈትቻለሁ ሃሌሉያ ሃሌሉያ ለጌታ ለኢየሱስ ክርስቶስ ከፍ ያለ ልልታ ጭብጨባ አምጡ እግዚአብሔር አምላክ ስሙ ይባረክ አጨብጭቡ ከዚህ በላይ ክብር ለጌታ ለኢየሱስ ይሁን ሃሌሉያ አሜን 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 ጌታ ስሙ ይባረክ እናታችን በእግዚአብሔር መንፈስ ተነክተዋል ከዛ በላይ ደግሞ ምስክርነታቸው በእውነት በጣም ልብ የሚነካ ነው። ለ10 ዓመት የአስም ህመምተኛ ነበሩ። 10 ዓመት እና ይሄንን ህመም ለማስታገስ ሲነሳባቸው ቤት ይቀያየሩ ነበር። ግን ኢየሱስ ክርስቶስ እንደነገሯቸው በመጡ ቀን ያ በሽታ ተነቀለ። እግዚአብሔር አምላክ ፈውስ አደረገ አሜን ለጌታ ከፍ ያለ ልልታ ጭብጨባስቱ እግዚአብሔር አምላካችን ስሙ ተባረከ ሃሌሉያ አሜን ማዘር ምን ነበር እስቲ ያኔ እዚ በመጡ ጊዜ እዚ አስምታማሚዎች ኑስ ውጡ ሲባል ወጡ ፌስታል ተሰጥቶት እስቲ የሆነውን ነገር ነገሩ ፌስታል ተሰጠኝና እያንቀጠቀጠ ወጣልኝ አሃ በማስመለስ ነው ወጣ አዎ በማስመለስ ነው እዚህ ጋር እያንቀጠቀጠ ወጣልኝ ከዛ በኋላ መልበስ በቃ ደራርብ የምለብሰው ልብስ ሁሉ ጥቼ በአካውንት መናምን እየለበስ አሁን ቅዝቃዜ ቢሰማውት ሁሉ ማሳል የለም ማፈን የለም ነፃ ነፃ ነኝ እንደገና ደግሞ ለጌታ ከፍ ያለ ልልታ ጭብጨባ ኢየሱስ ይባረክ ክብር ሁሉ ለጌታ ለኢየሱስ ይሁን አሜን ሳውነቴ እንደው ገላዬ ስታጠብ ውሃ ያሞኩ ነው በቀስቀዛ ውሃ ልታጠብም ይህ ጀርባዬ እንደ ፍሪጅ ነው የሚሰማኝ በቀስቀዛ ውሃ ስታጠብ በሽታው ወዲያው ይነሳብኛል አሁን ግን ከዛ ጀምሮ በቀስቀዛ ውሃ ነው ገላዬን ሁሉ የምታጠበው እንደፈለገኝ ይያው ለጌታ ኮፊ ያለ ልልታ ጭብጨባ እንደፈለገኝ ይያው ብሉ ቼክ ያረጉ ሃሌሉያ ሃሌሉያ እንደዚህ በደስታ የሚያዘልላቸው የጌታ ፍቅር ነው የጌታ ምህረትና ቸርነት ነው አሜን ለእግዚአብሔር ክብር እግዚአብሔር አምላክ ስሙ ይባረክ ከፍ አድርጉት ከዚህ በላይ አጨብጭቡ ከዚህ በላይ እጆቻችሁን ዘርጉ ለአንድ ሰው ከዚህ በላይ ተአምራት ዛሬ ይሆናል አሜን እጆቻችሁን ዘርጉና ዛሬ በሉ አስደናቂ ተአምራት በምስክርነት ሰምተናል ከዚህ በኋላ ለዘላለም ፈውሱ ጸንቷል አሜን አሜን ፈውሱ ጸና አሜን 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 ለታ ለጌታ ለኢየሱስ ክርስቶስ እግዚአብሔር ክብሩን ይሰድ እናታችንን
የውጨበጨባችሁ ሸኛችሁ ተባረኩ ማም የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ